ሰላም ሰላም፣ እንዴት ከርማችኋል? ተከታታዮቼ ሰላም ናችኋል? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ያው አዲስ ለመጣችሁ ቃል ኪዳን እባላለሁ፣ ወይም በኢንተርኔት በሶሻል ሚዲያ ስሜ ሪታ ኤልዱ እባላለሁ፣ ወይም ቲታ ኢትዮጵያ ደግሞ የዚህ የዩቱብ ስሜ ነው። እና እንኳን ወደ እኔ ገጼ በሰላም መጣችሁ። በጣም አመሰግናለሁ መርጣችሁ ስለምትከታተሉኝ። ቴንክ ዩ። ዛሬ ደግሞ አንድ ነገር ይዤላችሁ መጣሁ። የፊት ትሪትመንት ነው። እንደሚታወቀው እኔ ብዙ ጊዜ ቡግር እንደሚያስቸግረኝ ኦፊሻሊ የምናገረው ነገር ነው እና ቆዳዬ ላይ በጣም ቡግር ያስቸግረኛል እና ከምንድን ነው የሚያስቸግረኝ የሚለውን አሁን እየቆየው በራሴ ከልምዶቼም እያየሁት ብዙ ነገሮችን እያገኘው ነው እና ደግሞ ያው አንዳንድ ነገሮችም እየሞከርኩኝ ጥሩ ለውጥ እያገኘው ነው እና ጥሩ ለውጥ ያገኘሁባቸውን ነገሮች ደግሞ ለእናንተ ለማሳወቅ በጣም ሁል ጊዜ ፈቃደኛ ነኝ እና በፍቃዴ ማለት ነው ልነግራችሁ የመጣሁት። ደግሞ ብዙ ልጆች ደግሞ ይሄ ነገር ደግሞ እውነት ነው የሚለውን እስኪ ሰርተሽ እንይ ብላችሁኛል እና ሰርቼ ላሳያችሁ ነው ማለት ነው ዛሬ የመጣሁት። ዛሬ ይዤላችሁ የመጣሁት ኮልጌት ነው። የኮልጌት እንዴት ነው ቡግር ያጠፋሉ የቡግር ጠባሳ ያጠፋሉ ብላችሁኛል። እኔ ኮልጌት አሁን ጀምሬያለሁ መጠቀም ማለት ነው። አንድ ሁለት ሳምንት ምናምን ይሆነኛል ከጀመርኩኝ ከምጠቀማቸው ከፊት ትሪትመንቶች ጋር ጌ ኮልጌትንም ከነዛ ውስጥ አካትቼው ማለት ነው እና ዛሬ የመጣሁት ኮልጌት ደግሞ አሁን ደግሞ በጣም ደግሞ አዲስ ግኝትም ስለሆነ ብዙ ሰውም እየተጠቀመው ስለሆነ እና ደግሞ አንዳንድ ልጆች ደግሞ እኛ ብንጠቀመውስ ከእንደዚህ ነገር ጋር ብላችሁ ጠይቃችሁኛል። እኔ እንዳየሁት ከሆነ ኮልጌትን ከቤኪንግ ሶዳ ጋር በፍጹም እንዳትጠቀሙት። ቤኪንግ ሶዳ ባለፈውም ቪዲዮ ሰርች የነበረ አውርጄ አለው። ቤኪንግ ሶዳ በጣም እንትን ነገር እንትን አይደለም፣ ጥሩ አይደለም፣ ሴፍ አይደለም ማለት ነው። ጥሩ አይደለም ሳይሆን ሴፍ አይደለም። ቤኪንግ ሶዳ ማለት ምግብ ላይ የሚጨመር ነው፣ ያው ኬክ ላይ የሚጨመር ማለት ነው። እና በጣም ብዙ ሰዎች ይጠቀሙታል፣ ለፊታቸው ይጠቀማሉ፣ ለፀጉራቸው ይጠቀሙታል፣ ለቆዳቸው ሌላ ቦታ ይጠቀሙታል። ግን ለእኛ ለሀበሻ እስኪን እኔ እንጃ የሚሆን አይመስለኝ። እንግዲህ ብትሉ እኔ የደረሰብኝ ነገር ስላለም ደግሞ በሌላ ሰው ላይ ደግሞ የደረሰበት ነገርም ስለማቅ ነው አንጠቀም የምለው። ስፔሻሊ ለፊታችን አንጠቀም፣ ግን እዚህ ብብታችን ስር ለሚጠቁርብን፣ እዚህ አንዳንድ ቦታዎች ላይ ለሚጠቁርብን፣ ጉልበታችን ጋር፣ እጃችን ስር ከተለያዩ ነገሮች ጋር ብንጠቀመው ኢፌክቲቭ ነው። አይቼበታለሁ መይ ለውጥም ብዙም ሪኮመንድ ባላረገውም ማለት ነው እና ግን ለፀጉራችሁና ለፊታችሁ አትጠቀሙት። ስፔሻሊ ደግሞ ለጥርሳችሁም አታዘውትሩት። ይኸው እኔ ይሄ ጥርሴ እዚህ ጋር ጥርስ አለችኝ ከፊት ለፊቷ የሳሳሽ ማለት ነው እንትኑ ተነስቷል፣ እየተቦረቦረብኝ ነው አሁን። ለምን እኔ ቤኪንግ ሶዳ ለጥርሴ በጣም እንጠቀም ነበር ግን አቆምኩኝ። ካቆምኩኝ ያው አንድ አመት ሊሆነኝ ነው ቤኪንግ ሶዳ ለጥርሴ መጠቀም ካቆምኩኝ ማለት ነው። ለምንድን ነው ጥርሴን መስታወቱን አሳሳብኝ እና በዛ ደግሞ አንድ ጥርሴን ደግሞ መቦርቦር ጀመረብኝ። ከዛ በኋላ አስቶፕ አድርጌዋለሁ እና ከኔ ከራሴ ከተመክሮ ልንገራችሁ፣ ቤኪንግ ሶዳ አታዘውትሩት፣ ተጠቀሙበት። በወር አንዴ ምናምን ጥርሳችሁን ፋቁበት፣ በጣም ሳታበዙ ማለት ነው። እንደሱ ሪኮመንድ አደርጋለሁ። ግን ከዚህ በተረፈ ግን ዝም ብላችሁ ለቆዳችሁ ምናምን አትጠቀሙ። ቤኪንግ ሶዳ ማለት ያረረ ብረት ድስት የሚያስለቀቅ ነገር ነው እና አስቡት፣ ቆዳችን ላይ ደግሞ ሲነካ ደግሞ ምን ያህል ኃይለኛ እንደሆነ ማለት ነው እና እሱ ማለት ትፈልጋለሁ። በቃ ወደ አሰራር ልግባ። የምጠቀመው ምንድን ነው? ኮልጌት ነው የምጠቀመው። ኮልጌት ነው በጣም እኔ ጥሩ እንትን አየሁበት እና ሌሎችም ተጠቅም ያለሁኝ የጥርስ ሳሙናዎች፣ ግን ኮልጌት ግን ደህና ሁን አገኘሁት። እንዴት ነው ሌሎችን ስጠቀም በጣም ነው ፊቴ የተቃጠለው። በስመ አብ ልሞት ነው የደረስኩት። ፊቴ በስመ አብ ተቃጥዬ ልሞት። ሙሉ ደግሞ ነበር የተቀባሁት፣ ሙሉ ነበር ራፕ ያደረኩት ማለት ነው እና በቃ ተቃጥዬ ልሞት ቆዳይን እና ሌሎችን እንትን አላረግም። ይሄ ነጩ ኮልጌት ነው የምጠቀመው እኔ። የዚችን ያህል አውጣለሁ እየሰራሁኝ ላዋራችሁ ማለት ነው እና የዚችን ያህል ብናረግ የዚችን የምታዩትን ያህል እና ካላችሁ በአልመንድ ኦይል ከሌላችሁ በካስተር ኦይል በሚስማማችሁ ኦይል ለፊታችሁ ላይ ምንም ለውጥ ለማታዩበት ኦይል ግን ፒውሩ ይሁን። በፒውር ካስተር ኦይል፣ በፒውር አልመንድ ኦይል፣ በፒውር ኮኮናትም ባላችሁ ኦይል ተጠቀሙት፣ ችግር የለውም። በኦይል ጨምሩበት እና ደግሞ ቆዳችሁ ቆዳችሁ ኦይሊ ስኪን የሆነ ወዛማ ቆዳ የሆናችሁ ሰዎች ቅባት አትጨምሩበት። ዝም ብላችሁ እናንተ ለስ ባሉ ቅባቶች። አሁን አልመንድ ኦይል በጣም ቆንጆ ነው። እኔ ግን አሁን ቆዳዬ ከጊዜ ወደ ጊዜ ኦይልነቱን እየቀነሰልኝ መጥቷል፣ እግዚአብሔር ይመስገን። እኔም ራሴ በደንብ ትሪት ስለማደርገው ማለት ነው እና እኔ ብዙም አላዘውትርም ማለት ነው። ይሄንን እናደርጋለን። ቆዳችሁ ደግሞ ደረቅ የሆናችሁ ደግሞ በቫዝሊን መጠቀም ትችላላችሁ። በቫዝሊን ወይም በእንደዚህ አይነት እንትኖች ማለት ነው እና በእንደሱ ማድረግ ትችላላችሁ። ካስተር ኦይል ትንሽ ጠብን ያደረኩበት እንደምታዩት። ካስተር ኦይል ለቡግር ቆንጆ ነው ወይ ላላችሁኝ፣ ካስተር ኦይል እንደ እንትን መጠቀም እንችላለን ቆዳችን ላይ
እንደ ሞይስቸራይዚንግ ማለት ነው። እንደ ሞይስቸራይዘር ማለት ነው። እንደሱ መጠቀም እንችላለን። ደግሞ ስትሬች ማርክ ካለብን ስትሬች ማርክ ቦታውን ብንቀባው ፋስተር ኦይል ኢፌክቲቭ ነው። ጥሩ ለውጥ ልናይበት እንችላለን። የሆነ የማደብዘዝ ባህሪ ባያጠፋውም ማለት ነው። እና እንደሱ ይህንን ሪኮመንድ ማድረግ እፈልጋለሁ። የፀጉር ጌጥ ወለቀብኝ። ያው እኔ ያውላችሁ ይሄ ፓርት ነበረ ያስቸገረኝ እና ይኸው ጥቁር ብሎ ነበር ትዝ ካላችሁ ባለፈው ማለት ነው። አሁን ግን ያ ጥቁር ያለው ተነስቶ ነጠብጣቦቹ ብቻ እየቀሩልኝ ያሉት እና ጥሩ ለውጥ አይቼበታለሁ። እኔ ይሄን ብቻ ለምጠቀመው እንትን አለኝ። ብዙ የምጠቀመው ነገሮች አሉ። እነሱ ናቸው ለውጥ ያሳየኋቸው። ይሄ በጣም ነው የሚያቃጥለው ባይዘዊ እና መጀመሪያ ቀን ስጠቀሙት እንትን ብላችሁ ተጠቀሙት። እኔ ዛሬ ለእናንተ ስል ሙሉ ፊቴን ነው ራፕ አድርጌ ማታጋሽ ተቀብቼ ማን ያው እንደምታውቅ ቆዳዬን ያጣሽቷል ከመጀመሪያው። ሲቀጥል ደግሞ ታዩታላችሁ ማለት ነው። የማቅላት ባህሪ ያለው ቆዳን የማፍካት እንትን አለው። ቆዳን ያፈካል። በእጅ ይልቀባ ሙሉ ነው ማረገው ማለት ነው። ራፕ ማረገው ማለት ነውና ከሲደርቅ ተመልሼ እመጣለሁ። ያው ሙሉ ነው የተቀባሁት። አይኔን ከቃጥዬ ልሞት ነው ነግራችሁ አልችልም። ያው እንደዚህ አድርጌ ተቀማለሁ ማለት ነው። እመጣለሁ ሲደርቅ ከደረቀ በኋላ ደግሞ እመጣለሁ። ያው ከንፈራችሁ ነው እንቀቡት። ከንፈር ደግሞ በጣም ነው እንትን የሚያደርገው። ጽድት ነው የሚያደርገው ከንፈር። ትክክለኛ ከለሩ ነው የሚመልሰው ማለት ነው። እንደዚህ አድርጌ ተጠብቻለሁ። ሲደርቅ ደግሞ ተመልሼ እመጣለሁ። ከ30 ደቂቃ በኋላ እመጣለሁ ማለት ነው። ቴንክ ዩ። ያው ተመልሼ መጥቻለሁ ማለት ነው። ደረቀ፣ ደርቋል ማለት ነው። እንደምታዩት ምንም እንትን የለውም፣ ደርቋል ፊቴ ላይ እና እስኪ ያለውን ለውጥ አብረን እንየው። እዚህ ጋር ፎጣ አለኝ፣ ፎጣ እና ውሃ አለኝና እንዴት አድርጌ እንደምናየው እንየው ማለት ነው። ያው ትንሽ ይከብዳል ለማስለቀቅ። ያው እንደምታዩት ማለት ነው። ቆይ ሙሉውን ታጥቤ ልምጣና አሳያችኋለሁ። ያው እንደምትመለከቱ ማለት ነው። ቆዳዬን እንዴት እንደሆነ ትንሽ ቆዳዬን አፍክቶታል፣ ግን እኔ መፍካቱን በእርግጥ ነው አልፈልገውም፣ ግን ቆዳ የማፍካት ባህሪ ያለው ግን ይሄንን ግን በደንብ እንትን አድርጉልኛል። ያው ደህና ነው፣ ምንም አይደለም። ለውጥ አለው፣ የተወሰነ ለውጥ አለው እና ግን እናንተ ለምትጠቀሙበት ሰዓት ላይ እንዳልኩት ከሆነ ከኦይል ነገር ጋር ቀላቅላችሁ ጨምሩት። እኔ ካስተር ኦይሉን ዝም ብዬ እንደ ሞይስቸራይዝ ራሱ ስጠቀመው እዩት ማለት ነው። ትንሽዬ ካስተር ኦይል አደረግና ቆዳዬ እንዳይደርቅብኝ ማለት ነው። ደግሞ አሁን ለቡግር አንዳንድ ነገሮች እስኪ ልንገራችሁ ማለት ነው። ያው ደቂቃው ሂዷል፣ በጣም ረጅም ቪዲዮ እንደሚሆን አውቃለሁ፣ ይቅርታ በጣም ግን ምን አለ ምን መሆን አለበት ለቡግር በጣም ካስቸገረን የፀጉራችንን ማታ ማታ የምንሸፍንበትን እንትን ሻሻችንን ማለት ነው፣ ስሷን ሻሽ የምንጠቀም ከሆነ እሷን እንቀቅላት ስናጥባት፣ ቅቅል አድርገን እንጠባት ማለት ነው። እና በየሶስት ቀን በየአራት ቀን እንቀቅለው ስናጥበው ማለት ነው። ደግሞ የፊት ፎጣችን እነዚህ አይነት ፎጣዎቻችን የፊታችን ለፊታችን ብቻ የምንጠቀምባቸውን ፎጣዎች እነሱንም ስናጥብ ካጠብም በኋላ ስናጥብ በእንትን አንጠበው፣ በእነዚህ በፋብሪክ ሶፍትነሮች ሽታ ያላቸውን ፋብሪክ ሶፍትነሮች አንጠቀም። ግን ወይም እንደሱ ከተጠቀምን እንደሱ አይነት ነገር አንጠቀም። መጠቀም እንፈልግ ከሆነ ግን ልብስ ቆዳችን ላይ ያለውን ብጉሩን እና ጠባሳውን እያባሰብን ነው የሚሄደው ማለት ነው። እና ይህንንም መቀቀል እንልመድ። ካጠብነው በኋላ አንቀቅለው፣ ሽታ በሌለው ሳሙናዎች እንጥበው ማለት ነው። እንደምታዩት የጉሎ ዘይት ነው ያረኩበት፣ ካስተር ኦይል ነው ያረኩበት ማለት ነው። ትንሽ ሲቆይልኝ ራሴ ትንሽ አስለቅቋለሁ ማለት ነው። እንትኑ ሞይስቸራይዚንግነቱን ስለፈለግኩት ነው ማለት ነው። ለምን ኮልጌቱ ትንሽ እንትን ይላል፣ የማድረቅ ባህሪ ያለው ቆዳ ማለት ነው። እና እናንተ ግን በምትጠቀሙበት ሰዓት አሁን ኮልጌቱን ከፈለጋችሁ በባዶ መጠቀም ትችላላችሁ ማለት ነው። እኔ ግን ያው በባዶ ስላልተጠቀምኩት ነው። እንደምታዩት ነው ቆዳዬ ላይ እንትን አለው። እና ደግሞ ትራስ ጨርቃችሁን የምንተኛበት የትራስ ጨርቅ የለም። የትራስ ጨርቁን
በየጊዜው እንቀይረው። እኔ እንደ ሰነፍ ነገር ላይ በየሶስት ቀን በየአራት ቀን ነበር የምቀይረው። አሁን ግን በየቀንም በየሁለት ቀን መቀየር ጀምሬያለሁ። ስፔሻሊ ደግሞ ጸጉሬን ቅባት ተቀብቼው በምተኛበት ሰዓት ላይ ከዛ አንዳንድ ጊዜ እኔ ብዙም አይፈስብኝም ቅባቱ ማለት ነው። እና በበነጋ ደግሜ ተኛበታለሁ። እንደሱ አናደርግ፣ ይሄ የኔ ስህተት ነው። እና አሁን ግን ቆዳዬን ራሱ ጸጉሬን የሆነ ኦይል ተቀብቼው ማታ መተኛ ከሆነ እንደዛ ነገር ባዘው አቁሜያለሁ። ማታ ማታ ተቀብቼ የምተኛት ማለት ነው ቅባት ነገሮችን የፀጉር ቅባቶችን ማለት ነው። ግን የፀጉር ቅባት ተቀብተን ምንተኛ ከሆነ ሌሊቱን ከሆነ ትሪት የምናደርገው ፀጉራችንን ጠዋት ስንነሳ ትራስ ጨርቁን አብረን እንቀይረው። የትራስ ጨርቃችንን በጣም እንቀይር፣ በየጊዜው ትራስ ጨርቃችንን እንቀይር። ይሄንን አግኝቻለሁ። እና ደግሞ ቅባት ነገሮችን እንቀንስ። ያው ፒና በተር በፊት ባለፈውም ተናግሬያለሁ፣ መንስኤውም ፒና በተር ነው። ከዛ በኋላ ደግሞ አሁን ደግሞ እኔ ማር ምናምን ባይዛው ጣፋጭ ነገር እበላለሁ። እንግዲህ ያው ግን አልወፍርም ብዙም እንትን አልልም እንጂ ጣፋጭ ነገሮች ተመጋቢ ነኝ። እነሱ ትንሽ አስተዋጽኦ አላቸው ማለት ነው። ያው እኔ ዳይትም አደርጋለሁ። ዳይት ደግሞ ሞር ሳደርግ ደግሞ እንዳልከሳ ስለምፈራ እንደዚህ በጣፋጭ ነገሮች በቸኮሌት ምናምን ነው የምደግፈው ማለት ነው። እና ደግሞ እንደዚህ ቅባት ነገሮችን ብዙም አልመገብም። ግን በምመገብበት አሁን የጾም ወቅት ነው፣ ጾመኛ ነኝ እና ቺፕሶች ምናምን በምበላበት ሰዓት፣ ቺፕስ በምሰራበት ሰዓት ላይ ምናምን ከተመገብኩ በኋላ ይወጣል ብጉሩ እና ያው ምን እንደማድረግ አላውቅም። ብቻ እንደዚህ እያረኩኝ ኦልሬዲ እያጠፋሁት ነው። አዳዲስ ይተካሉ እንጂ የወጣበት ቆዳው ላይ ጠባሳው እየጠፋልኝ ነው። አመሰግናለሁ። ብዙ አልያዛችሁ፣ በቃ ተጠቀሙት። ኮልጌቱ በጣም ቆንጆ ነው ማለት ነው። በሌላ ቪዲዮዎች ደግሞ እንገናኛለን።